የተወደዳችሁ የያያቲው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬስ ለመጀመሪያ ጊዜ ወደ ቻናላችን ጎራ ያላችሁ ወገኖች እንዴት ነው? ሰላም ነው ወይ ያልኩኝ አዲስ የመጣችሁት ያያቲው እንዴት አንትኩም ነገር ምን ካፈለበት ቻናል ስለሆነ እናንተም ሰብስክራይብ በማድረግ ቤተሰብ እንድትሆኑ በማክበር ጋብዛችኋለሁ። ዛሬ ያዘጋጀውላችሁን አጭርና ወሳኝ የሆነ መልእክት አቀርብላችኋለሁ። እሱም ደግሞ በ9ኛ ዙር ወደ ኢትዮጵያ ለመመለስ ስምዝርዝራችሁ ወጣ ከተባሉ የቤሩት ወገኖቻችን ጋር በተያያዘ ነው። ከዚህ በፊት ያወጡትን መርሃ ግብር ከዚህ እስከዚህ ቁጥር ያላችሁ በዚህ ቀን እንድትመጡ፣ ከዚህ እስከዚህ ቁጥር ያላችሁ በዚህ ቀን መታችሁ እንድታመለክቱ ብለው ያወጡትን መርሃ ግብር እንግዲህ አሁን ቀይረውታል። የቀየሩት ምንድን ነው? በስልክ እንዲሆን አድርገውታል፣ ካለው ከኮሮና ሁኔታ ጋር በተያያዘ ማለት ነው። እናንተንም ደህንነታችሁ የተጠበቀ እንዲሆን በዚህ ላይ ሎክዳውን ደግሞ ወይም ደግሞ ራሱ የሀገሩ መንግስት የሊባኖስ መንግስት ኮሮና እየጨመረ በመምጣቱ ሎክዳውን ወይም ደግሞ እንቅስቃሴ እንዳይኖር ያገደባቸው ሁኔታዎች ስላሉ ከዚህ ጋር በተያያዘ መምጣታችሁ ቀርቶ በስልክ እንድታሳውቁ አማራጭ አዘጋጅቷል። ይሄ በጣም ጥሩ ነገር ነው። አጭር ነች ማስታወቂያቸው፣ ይሄ ነው መልእክቱ። አጭሯን ማስታወቂያ ነግራችኋለሁ፣ ምክንያቱም ቀኑን ከተራ ቁጥር እስከ ስንት ቁጥር ያላችሁት መቼ በየትኛው ቁጥር እንደምታሳውቁ ስለተናገሩ ይህን ባጭሩ ላቅርብላችሁ። ይሄ እንግዲህ ከኢትዮጵያ ቆንስላ ጀነራል ጽህፈት ቤት የቤይሩት ሊባኖሱ ያወጣው ነው ማለት ነው። ማስታወቂያ ይላል፣ ቆንስላ ጀነራል ጽህፈት ቤታችን ባለፈው አርብ ኦክቶበር 2 ቀን 2020 በ9ኛ ዙር ወደ አገር ለመመለስ ተመዝግባችሁ የነበራችሁና እድሉ የተሰጣችሁ 1484 ዜጎቻችን የተሰጣችሁን እድል በመጠቀም ወደ አገር ለመመለስ ዝግጁ መሆናችሁን ከነገ ሰኞ እስከ ረቡዕ ድረስ ቆንስላ ጽህፈት ቤቱ በመምጣት ሪፖርት እንድታደርጉ ማስታወቂያ ማውጣቱ ይታወሳል። ይሁንና እንደሚታወቀው በሊባኖስ ኮሮና ወረርሽኝ እየተስፋፋ መምጣቱን ተከትሎ የሀገሪቱ መንግስት በአብዛኛው የሀገሪቱ ክፍል እና በክፍለ ከተሞች ጭምር በተዘረዘረ መልኩ እንቅስቃሴ የሚገድብ የአንድ ሳምንት ደንብ አውጥቷል። ሎክዳውን የሚባለው ወይም እንቅስቃሴ ማድረግ አይቻልም የሚል ለአንድ ሳምንት ህግ አውጥቷል ማለት ነው። በመሆኑም በዚህ ባለው ነባራዊ ሁኔታ ለዜጎቻችን ደህንነት ሲባል ወደ ቆንስላ ጽህፈት ቤቱ መምጣት ሳያስፈልግ ከታች በተጠቀሱት ስልኮች በወጣው ፕሮግራም መሰረት በመደወል ወደ አገራችሁ ለመሄድ እርግጠኛ ስለመሆናችሁ ከታች በተዘረዘሩት ስልክ ቁጥሮች ሪፖርት እንድታደርጉ እናሳስባለን። ስለዚህ አሁን ባለፈው የተሰጣችሁ ያያችሁት ሊስት ላይ የስም ዝርዝር ላይ ስም ዝርዝራችሁ ስንት ቁጥር ላይ እንዳለ ትመለከቱና አሁን በምነግራችሁ ስልክ ቁጥር ታሳውቃላችሁ ማለት ነው። ቀኑንም አስቀምጠዋል፣ መቼ እንደምትደውሉ እንዲሁም ደግሞ በየትኞቹ ቁጥሮች እንደምትደውሉ ተናግረዋል ማለት ነው። እሱን አቀርብላችኋለሁ። ሰኞ ኦክቶበር 5 2020 ሰኞ ኦክቶበር 5 2020 የምትደውሉ ከተራ ቁጥር 1 እስከ 100 ያላችሁት በተራ ቁጥር 1 እስከ 100 ያላችሁት በስልክ ቁጥር 70 69 61 93 ከተራ ቁጥር 1 እስከ 100 70 ስልክ ቁጥሩ 70 69 61 93 ላይ ትደውላላችሁ ማለት ነው። በዚሁ ቀን ሰኞ ኦክቶበር 5 ቀን የሚደውለው ደግሞ ሌላው ቡድን የትኛው ነው? ከ101 እስከ 200 ድረስ ስማችሁ የተገለጸ በስልክ ቁጥር 71 46 30 74 ከ101 እስከ 200 ያላችሁ ያልኩት አሁን እየደገምኩት ነው፣ 71 46 30 74 ላይ ትደውላላችሁ ማለት ነው። ከተራ ቁጥር 201 እስከ 300 ድረስ ስማችሁ የተጻፈ በስልክ ቁጥር 81 20 35 40 በድጋሚ ከተራ ቁጥር 201 እስከ 300 ያላችሁ በስልክ ቁጥር 81 20 35 40 ላይ ትደውላላችሁ። እስካሁን የምናገረው ሰኞ ኦክቶበር 5 የምደውሉ ናችሁ። አሁንም ሁለት የሚቀር አለ። ሰኞ ኦክቶበር 5 የሚደውል ከተራ ቁጥር 301 እስከ 400 ያላችሁትም በስልክ ቁጥር 76 63 01 06 ከተራ ቁጥር 301 እስከ 400 ያላችሁ በድጋሚ በስልክ ቁጥር 76 63 01 06 ትደውላላችሁ ማለት ነው። ከተራ ቁጥር 401 እስከ 500 ድረስ ያላችሁ በስልክ ቁጥር 70 76 51 91 እደግመዋለሁ። ከተራ ቁጥር 401 እስከ ተራ ቁጥር 500 ያላችሁ በስልክ ቁጥር 70 76 51 91 እስካሁን የጠራዋችሁ በጠቅላላ ከ500 ያላችሁት ኦክቶበር 5 ሰኞ የምትደውሉ ናችሁ ማለት ነው። እስከ 500 ያለውን ሄድን ማለት ነው። ማክሰኞ ኦክቶበር 6 የምትደውሉ ደግሞ ከ501 ጀምራችሁ እስከ 1000 ያላችሁት 501 እስከ 1000 ያላችሁት ማክሰኞ ኦክቶበር 6 ነው የምትደውሉት። ግን አሁንም
የተለያየ ቁጥር ተሰጥቷቸዋል። እሱን ቁጥር እነግራቸዋለሁ እንደቀድሞ ማለት ነው። ከተራ ቁጥር 501 እስከ 600 ያላችሁ በስልክ ቁጥር 7069 61 93 በድጋሚ ከ501 እስከ 600 ተራ ቁጥር ላይ ስማችሁ የተገለጸ መደውሉበት ስልክ 7069 61 93 ነው። ከተራ ቁጥር 601 እስከ ተራ ቁጥር 700 ያላችሁ በስልክ ቁጥር 71 46 30 74 ከ601 እስከ 700 ያልኩት 71 46 30 74 ነው። ከተራ ቁጥር 701 እስከ 800 ያላችሁ በስልክ ቁጥር 81 20 35 40 ከ701 እስከ 80 በስልክ ቁጥር 81 20 35 40 ከ801 እስከ 900 ስማችሁ የተጻፈ በስልክ ቁጥር 76 63 01 06 ደግመዋለሁ። በስልክ በተራ ቁጥር 801 እስከ ተራ ቁጥር 900 ድረስ ያላችሁ እምትደውሉበት ቁጥር 76 63 01 06 ነው። ከተራ ቁጥር 901 እስከ 1000 ድረስ ስማችሁ የተገለጸ የምትደውሉበት የስልክ ቁጥር 70 76 51 91 ከ901 እስከ 1000 ያልኩትን ለመድገም ከ901 እስከ 1000 የምትደውሉበት ቁጥር 70 76 51 91 እስካሁን የጠራዋችሁ ከ501 እስከ 1000 ድረስ ያላችሁት ኦክቶበር 6 ማክሰኞ ነው የምትደውሉት ማለት ነው። ከዛ የሚቀጥለው ደግሞ ኦክቶበር 7 የሚደውሉ ናቸው። ይሄ ደግሞ ከ1001 ጀምሮ እስከ 1484 ያላችሁትን ያካትታል። ስማችሁ ስም ዝርዝሩ ላይ ከ1001 እስከ 1484 የተገለጸ ወገኖች ራቡ ኦክቶበር 7 ነው የምትደውሉት ማለት ነው። ዝርዝሩን እንደሚከተለው ላቀርበው። ከተራ ቁጥር 1001 እስከ 1100 ድረስ ስም ዝርዝራችሁ የተካተተ 70 69 61 93 ላይ ትደውላላችሁ። ከ1001 እስከ 1100 በስልክ ቁጥር 70 69 61 93 ከ1101 እስከ 1200 ስማችሁ የተጠቀሰ በዚህ መሃል ያላችሁ በስልክ ቁጥር 71 46 30 74 ትደውላላችሁ። ከ1101 እስከ 1200 ያላችሁ 71 46 30 74 ላይ ረቡ ትደውላላችሁ ማለት ነው። ከተራ ቁጥር 1201 እስከ ተራ ቁጥር 1300 ድረስ ስማችሁ የተገለጸ የምትደውሉበት ስልክ ቁጥር 81 20 35 40 ከ1201 እስከ 1300 የስልክ ቁጥሩን ስደግምላችሁ 81 20 35 40 ከ1301 እስከ 1400 ስም ዝርዝራችሁ የተካተተ በስልክ ቁጥር 76 63 01 06 ትደውላላችሁ። ከ1301 እስከ 1400 የምትደውሉበት የስልክ ቁጥር 76 63 01 06 ነው። በመጨረሻም ከ1401 እስከ 1484 ድረስ ያላችሁ የምትደውሉበት የስልክ ቁጥር 70 76 51 91 ነው። ከ1401 እስከ 1084 ላይ ስማችሁ የተጻፈ የምትደውሉበት የስልክ ቁጥር 70 76 51 91 ነው። እነዚህ አሁን መጨረሻ ላይ የጠራዋቸው ኦክቶበር 7 ረቡ የምትደውሉ ናችሁ ማለት ነው። ማሳሰቢያ፣ ከላይ የተጠቀሱት ስልኮች መስመራቸው ሊያዝ ስለሚችል በቀኑ ውስጥ ጊዜ በመስጠትና በተደጋጋሚ በመሞከር ሪፖርት እንድታደርጉ። ሰላምና ጤና በእያላችሁበት ይላል። ስለዚህ ሁሉም አሁን የተጠቀሰው ቁጥር ያለው ሰው ሁሉ በአንዴ ስለሚደውል ስልኩ ሊያዝ ስለሚችል ተይዟል ብላችሁ ሳትሰለቹ ደጋግማችሁ ሞክሩ፣ ብዙ ሰው ስለሚደውልልን ነው የሚሉት። ቀኗን ያዙ። የተሰጣችሁ ቁጥራችሁን ፈልጋችሁ ካገኛችሁ በዛ ቁጥር መሰረት በተባለው በተሰጠው ስልክ ቁጥር እዚህም ስክሪኑም ላይ ታዩታላችሁ፣ ደጋግሜም ተናግሬዋለሁ። እንዲሁም ደግሞ የፌስቡክ ገጻቸው ላይ ገብታችሁ ብትመለከቱትም ታገኙታላችሁ። በዚህ መሰረት በመደወል ጉዳያችሁን ሳትሄዱ ታስፈጽማላችሁ ነው የሚለው። ያለውን ነገር ያው ተከታትለን እናሳውቃለን ባልነው መሰረት ይህንን ለማየት እድሉን ያላገኛችሁ፣ በስራ ላይ ሆናችሁም ያላነበባችሁት፣ የመሳሰለው በማንኛውም ምክንያት ያላያችሁ ወገኖቻችን እንዳያመልጣችሁ በሚል ይህንን በዚህ መልኩ አሰናድቼ አቅርቤላችኋለሁ። በተረፈ ለምትሄዱትም መልካም መንገድ እየተመኘው በምትሄዱበት ሁሉ ደግሞ ቸር ይግጠማችሁ እላለሁ። የዛሬውን ዝግጅቴን በዚሁ አጠቃልላለሁ። መልካም ጊዜ ይሁንላችሁ። ቻው።